እንደሚታወቀው ከዚህ በፊት ማስተርካርድ እንዴት ኢትዮጵያ ላይ ሆናችሁ እንዴት በነፃ ኦርደር ማድረግ እንደምትችሉ ወይም ደግሞ ያላችሁበት ቦታ ድረስ እንዴት ማስተርካርድ እንዲመጣላችሁ ማድረግ እንደምትችሉ በፊት ብዙ ቪዲዮዎችን ሰርቻለሁ። በተጨማሪ ደግሞ ብዙ ሰዎች ማስተርካርድ አስመጣልን ባሉኝ መሰረት ብዙ ሰዎችን ማስተርካርድ እጃቸው ላይ እንዲገባ ማድረግ ችያለሁ ወይም እንዲመጣላቸው ማድረግ ችያለሁ። በዚህ ቪዲዮ ማሳያችሁ ደግሞ ማስተርካርዱ እጃችሁ ላይ ከመጣ በኋላ እንዴት ነው ወደ ማስተርካርዱ ፈንድ ማድረግ የምንችለው ወይም ደግሞ እንዴት ነው ዶላር መጫን የምንችለው የሚለውን 3 አይነት መንገዶችን አሳያችኋለሁ። ከዛ በፊት ግን ይሄ ማስተርካርድ ለምን ይጠቅማል፣ ፈንድ የምታደርጉትን ስለምን ጥቅም ነው የሚለውን በዚህ ቪዲዮ ላሳያችሁ። በምታስመጡት ማስተርካርድ በየትኛውም ሀገር ኤቲኤም ማሽን ገንዘባችሁን ወጪ ማድረግ ትችላላችሁ። ለምሳሌ ኦንላይን ስራ እየሰራችሁ ከሆነ እዛ ውስጥ ካስገባችሁት በኋላ ኤቲኤም ማሽን ላይ ሄዳችሁ ዶላሩን በኢትዮጵያ ብር ኢትዮጵያ ውስጥ ከሆናችሁ በኢትዮጵያ ብር ወጪ ማድረግ ትችላላችሁ። በተጨማሪም ደግሞ ውጭ ሀገር ከሄዳችሁ ለምሳሌ ዱባይ ከሄዳችሁ በድርሃም ወጪ ማድረግ ትችላላችሁ። ወይም ዩኬ ከገባችሁ ደግሞ በፓውንድ ወይም በዩሮ ወጪ ማድረግ ትችላላችሁ። ሌላ ሀገር ከሄዳችሁ ደግሞ በዶላር ወጪ ማድረግ ትችላላችሁ ማለት ነው። ብዙ ጊዜ ኦንላይን ትራቨል ካላችሁ ወደ ማስተርካርዱ የምትፈልጉትን ያክል ዶላር የትኛውን ባንክ መጠየቅ ሳይጠበቅባችሁ ወይም መለማመድ ሳይጠበቅባችሁ የትኛውንም ያክል ዶላር እዚሁ ማስተርካርድ ላይ በመጫን ውጭ ሀገር ላይ ሄዳችሁ በውጭ ሀገር ከረንሲ ወጪ በማድረግ መገበያየት ትችላላችሁ። ከፈለጋችሁ ደግሞ በፖስ ማሽን ክፍያ መፈጸም ትችላላችሁ። ይሄ ፊዚካሊ ነው የምትጠቀሙት የማስተርካርድ አሪፍ ጥቅም ነው። ሌላኛው ደግሞ ኦንላይን ፔመንት መፈጸም ትችላላችሁ። እቃዎችን ከአሊ ኤክስፕረስ ሊሆን ይችላል ወይም ከአሊባባ ሊሆን ይችላል ወይም ከተለያዩ ማርኬት ፕሌሶች ላይ እቃዎችን ኦርደር ማድረግ ትችላላችሁ በዚህ ማስተርካርድ ክፍያ በመፈጸም ማለት ነው። ሌላኛው ደግሞ ብዙ የትምህርት ቤት ክፍያዎች ሊሆን ይችላል። ማንኛውም ፕሌይ ስቶር ላይ ማንኛውም አይነት ክፍያዎች ሊሆን ይችላል። አፕግሬድ ለማድረግ ሊሆን ይችላል። የምትፈጽሙትን ክፍያዎች በዚህ ማስተርካርድ መክፈል ትችላላችሁ። ጀስት ክሬዲት ወይም ዴቢት ካርድ ይጠይቃችኋል። እዛ ውስጥ ገብታችሁ ኢዚሊ ካርድ ናምበራችሁን በማስገባት እና ሲቪሲ ኮዳችሁን በማስገባት ክፍያ መፈጸም ትችላላችሁ ማለት ነው። ይህ ሁሉ በጣም ብዙ ጥቅም ነው ያለው እና ደግሞ የምታስገቡበት ሚስም አሁን በዚህ ቪዲዮ ነግራችኋለሁ። ስለዚህ ይህ ማስተርካርድ በተለይ ኦንላይን ስራ እየሰራችሁ ላላችሁ፣ ኢንተርናሽናል ትራቨል ማድረግ ለምትችሉ ሰዎች ወይም ደግሞ ኦንላይን ላይ ክፍያ ለመፈጸም ለምትፈልጉ ሰዎች ይህ ማስተርካርድ በጣም ወሳኝ ነው። ስለዚህ ማዘዝ ከፈለጋችሁ ቴሌግራም ላይ ሊንክ አለ፣ ገብታችሁ ማዘዝ ትችላላችሁ። በቀላል በሚባል ዋጋ አብዛኛውን እጃችሁ ሲደርሳችሁ ነው መክፈል የምትችሉት። ስለዚህ ማስመጣት ትችላላችሁ። ቴሌግራም ላይ ኮንታክት አድርጉኝ፣ እኔ አስመጣላችኋለሁ። ወይም ደግሞ ቪዲዮ አይታችሁ ከፈለጋችሁ ማዘዝ ትችላላችሁ ማለት ነው። ቀጣይ ደግሞ እንዴት ዲፖዚት ማድረግ እንደምትችሉ ነው ማሳያችሁ። የመጀመሪያው ዲፖዚት ማድረግ የምትችሉት ከሌላ ፓዮኒር አካውንት ካለው ሰው ጋር ዲፖዚት ማድረግ ትችላላችሁ። ወይም ከፓዮኒር ወደ ፓዮኒር ማለት ነው። ማስተርካርዱ ፓዮኒር ማስተርካርድ ስለሆነ ወደ ፓዮኒር ነው ዲፖዚት የምታደርጉት። ስለዚህ ሌላ ሰው ፓዮኒር አካውንት ካለው ዲፖዚት አደርግላቸዋል። እኔም በራሴ ኮንታክት አድርጉኝና ዲፖዚት ላደርግላችሁ እችላለሁ። ይሄኛው አንደኛው ሚስ ነው። ሁለተኛው ደግሞ ዳይሬክትሊ ከአፕወርክ ላይ የሰራችሁ ከሆነ አፕወርክ ላይ ወደ ፓዮኒር ማስገባት ትችላላችሁ። ዩቲዩብ ላይ የሰራችሁ ከሆነ ከዩቲዩብ ወደ ፓዮኒር ወይም ደግሞ ወደ ፓዮኒር ማስተርካርዱ ዲፖዚት ማድረግ ትችላላችሁ። ሌላም ብዙ ኦንላይን ስራዎች አሉ። እነዚህ ኦንላይን ስራዎች በፓዮኒር የሚከፍሉ ከሆነ ዲፖዚታቸውን ወደ ፓዮኒር በማስገባት ማስተርካርዳችሁን ሎድ ማድረግ ትችላላችሁ። ሌላኛው ሚንስ ደግሞ ሌላኛውና አሪፍ የተሻለው ሚንስ ደግሞ ኦንላይን ስራ መስራት ሳይጠበቅባችሁ ወይም ደግሞ ሁሉም ኢትዮጵያ ውስጥ ያለ ሁሉም ሰው በአንድ የሚችለው ነገር ቢኖር በክሪፕቶ መልክ ወደ እዚህ ማስተርካርድ ላይ ዲፖዚት ማድረግ ነው። በክሪፕቶ መልክ ዲፖዚት ማድረግ ትችላላችሁ። ይሄ በጣም አሪፍ ነው። ሰፋ ያለ መረጃ ደግሞ በክሪፕቶ ኢዝሊ በኢትዮጵያ ብር ካላችሁ ክሪፕቶን ትገዛላችሁ። ያን ክሪፕቶ ደግሞ ወደ ማስተርካርዱ እንዲገባ ማድረግ ትችላላችሁ። በየትኛው ክሪፕቶና እንዴት እንደሚሰራ ደግሞ በሌላ ቪዲዮ እነግራችኋለሁ። እስከዛ ይህን ቻናል ሰብስክራይብ እና የደወል ምልክቱን መጫን እንዳትረሱ።